ወደ ዝርዝር ዜናው አልፋለሁ። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ከጅማ በተመለሱት ብፁዕ አቡነ ሕዝቅኤል ጉዳይ ቅር መሰኘቱን ገለጸ። የካፋ የቤንች ሸኮ የሸካና የምዕራብ ኦሞ ሀገረ ስብከት ሊቀ ጳጳስና የኢትዮጵያ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ ብፁዕ አቡነ ሕዝቅኤል ከአዲስ አበባ ወደ አህጉረ ስብከት መንበራቸው ወደ ሆነው ቦንጋ ከተማ ሲያቀኑ በጅማ አካባቢ በጸጥታ አስከባሪዎች እንዲመለሱ መደረጉ በጣም እንዳሳዘነው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል አስታውቋል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል በክልሉ የመንግስት ኮሙኒኬሽን ጉዳዮች ቢሮ በኩል በሰጠው መግለጫ ድርጊቱን በሚመለከት ኮሮሚያ ክልል እንዲሁም ከጅማ ዞን የበላይ ኃላፊዎች ጋር ባደረገው ግንኙነት ድርጊቱን ኮሮሚያ ክልል እንዲሁም ከጅማ ዞን ዕውቅና ውጪ በአካባቢው ጸጥታ አካላት የተፈጸመ መሆኑን ለማወቅ መቻሉን ገልጿል። በዚህም የኦሮሚያ ክልልና የጅማ ዞን አስተዳደር ተግባሩን የፈጸሙ አካላት ላይ ተገቢውን የማጣራት ስራ በማከናወን ርምጃ እንደሚወስዱ ቃል መግባታቸውን የገለጸው ክልሉ ብፁዕ አቡነ ሕዝቅኤልም በሚፈልጉት ጊዜና ሰዓት ወደ መንበራቸው እንዲመለሱ አስፈላጊውን የጸጥታ ድጋፍ እንደሚያደርጉ ቃል መግባታቸውን አስታውቋል። ድርጊቱ በክልሉ መንግስት ህጋዊ ሽፋን ያልተሰጠውና ከሁለቱም ክልሎች ዕውቅና ውጪ መሆኑን የገለጸው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል በብፁዕ አቡነ ሕዝቅኤል ላይ ባደረሰው መጉላላት ማዘኑን ገልጿል። ስለሆነም መላው የክልሉ ህዝቦች በክልሉ በሚገኙ የኦርቶዶክስ ተዋህዶ ቤተክርስቲያናት አሁን ያለው ሰላምና ጸጥታ ተጠናክሮ እንዲቀጥል ከጎኑ እንዲሰለፉ የክልሉ መንግስት ጥሪውን አቅርቧል።